ተመልካቾቻችን ከባንክ መረጃችን ተመልሰን ተገናኝተናል። ከኛ ጋር በመሆን ሳምንታዊ ነው የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም እየተከታተላችሁ ስላላችሁ ምስጋናችን ላቅ ያለ ነው። አሁንም አብሮነታችሁ አይለየን። ወደ ቀጣይ መሰናዷችን ስናልፍ ባንካችን የኢትዮጵያ ንግድ ባንክ ከተለያዩ አገልግሎት ሰጪ ተቋማት ጋር በጋራ ለመስራት በየጊዜው የውል ስምምነቶችን እያደረገ ይገኛል። ከነዚህ ተቋማት ጋር የሚያደርገው የውል ስምምነትም ባንካችን ያዘጋጃቸውን የዲጂታል ባንኪንግ የክፍያ አማራጮችን ለህብረተሰቡ እንዲጠቀሙበት የሚያደርግ አሰራር ነው። ለመሆኑ የነዚህ ስምምነቶች አንድምታ ምን አለው? ባንኩ የዲጂታል ባንኪንግ ለማስፋፋትስ ምን እየሰራ ይገኛል? ባልደረባችን ሀብታሙ ብርሃኑም ከባንካችን ኤጀንትና መርቸንት ማኔጂንግ ዳይሬክተር ከአቶ ብሌን ኃይለ ሚካኤል ጋር ይህንን በማስመልከት ቆይታ አድርጓል። እሱ ተከታትለን ተመልሰን እንገናኛለን። አሁንም አብሮነታችሁ አይለየን። በኢትዮጵያ ንግድ ባንክ የመርቸንት እና ኤጀንት ማኔጅመንት ዳይሬክተር አቶ ብሌን ኃይለ ሚካኤል ጥሪያችንን አክብረው እዚህ ስለመጣ በጣም እናመሰግናለን። በተመልካቾችና አድማጮች ስም አመሰግናለሁ። እንግዲህ ያው የውይይታችን መነሻ የኢትዮጵያ ንግድ ባንክ ከተለያዩ አገልግሎት ሰጪ ተቋማት ጋር በየጊዜው የውል ስምምነት አድርጎ ወደ ስራ ይገባልና እነዚህ የተለያዩ ተቋማት ጋር የሚፈጸሙ የስምምነቶች ወይ የውል ስምምነቶች መነሻቸው ምንድን ነው? አላማቸው ምንድን ነው? እስቲ አመሰግናለሁ። እንግዲህ የኢትዮጵያ ንግድ ባንክ ከተለያዩ ተቋማት ጋር በዲጂታል ባንኪንግ ክፍያዎችን ለመፈጸም የተለያዩ ስምምነቶችን እያደረገ ነው። ዋና አላማው በመደበኛ የባንክ አሰራር ወይም በካሽ የሚፈጸሙትን ክፍያዎችን በጠቅላላ ወደ ዲጂታል ቻናሎቻችን መለወጥ ነው። እነዚህም ክፍያዎች እንግዲህ አንዱ ግብር ነው። የውሃ የመብራት ክፍያዎች አሉ። እነዚህን ክፍያዎች ለመፈጸም ከተለያዩ የመንግስት ተቋማት ጋር ምሳሌ ከገቢዎች ጋር ከአዲስ አበባ ገቢዎች፣ ከድሬዳዋ ገቢዎች፣ አሁን ደግሞ ከፌደራል ገቢዎች ጋር በሂደት ላይ ያለ ስራ አለ። እነዚህን ክፍያዎችን በዲጂታል ቻናል በሞባይል ባንኪንግ፣ በሲቢኢ ብር፣ በኢንተርኔት ባንኪንግ አማካኝነት ክፍያዎችን በዲጂታል ቻናሎቻችን በኩል ማድረግ ማለት ነው። በገንዘብ ዝውውርን በመቀነስ ካሽለስ የሆነ ወይም ደግሞ ከገንዘብ ውጪ ያለን ዝውውር በዲጂታል ቻናሎቻችን ማድረግ ነው ዋናው አላማችን። ለዛም ነው ከተለያዩ ድርጅቶች ጋር በየጊዜው የተለያዩ ስምምነቶችን እያደረግን ያለ ነው። ብዙ ናቸው፣ አሁን በርካታ ናቸው። በየጊዜው ቁጥራቸው እየጨመረ ነው አሁን ይታወቃል። አዎ፣ ከመቶ በላይ ናቸው። እንደው ለምሳሌ በመጥቀስ ከ76 በላይ የውሃ ቢል ክፍያዎችን፣ የግብር ክፍያዎችን፣ የውሃ የመብራት፣ የዲኤስቲቪ፣ የኢትዮጵያን ኤርላይንስ አየር ትኬት እነዚህን ክፍያዎችን፣ ሌላውም ደግሞ በግለሰብ ደረጃ ክፍያ የሆቴል ቡኪንግ በኢኮሜርስ ደግሞ ሰዎች ግብይት የሚፈጽሙበትን ከመቶ በላይ ድርጅቶች ጋር የመንግስትና መንግስታዊ ካልሆኑ ተቋማት ጋር ትስስር በመፍጠር ያንን ስራ እየሰራን ያለ ነው። እንግዲህ ከውሃዎቹ በተጨማሪ ከፊንቴኮች ጋር ትልልቅ አግሪጌተሮች ኢግላይን፣ ዊብር፣ ነፍሎካሽ ጋር እነዚህ ጋር ኢንተግሬሽን እየሰራን ነው። እቁብ ራሱ በዲጂታል እቁብ ብለን ዲጂታል እቁብን፣ የሆቴል ቡኪንግን፣ እነዚህን ሁሉ ስራዎች ከመቶ በላይ ከሚሆኑ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር ኢንተግሬሽን በመስራት ክፍያዎችን ደንበኞቻችን በቀላሉ ከስልካቸው ላይ ሆነው ክፍያዎችን እንዲፈጽሙ እያደረግን እንገኛለን። ይሄ አገልግሎት ከተቋማቱ ጋር የሚደረገው ኢንተግሬሽን ወይም የስራ አጋርነትን ብለው ምን ያህል የህብረተሰቡ ስለ ዲጂታል የክፍያ ስርዓት እንዲተዋወቅ ምን ያህል እያገዘ ነው? ደንበኞች በፊት እንግዲህ ሄደው ግብር ለመክፈል ሄደው ወረቀት ይዘው እንደገና ወደ ቅርንጫፍ መጥተው በጣም ረጅም ጊዜ የሚወስድ ነበረ። አሁን በቀላሉ ቤታቸው ሆነው ከስልካቸው ላይ ክፍያ መፈጸም ይችላሉ። ይህንንም ደግሞ የኢትዮጵያ ንግድ ባንክ በተለያዩ በማህበራዊ ድረገጽም በቅርንጫፎቻችንም አሁን ደግሞ በዚህ ባለን ቴሌቪዥን ጣቢያም አማካኝነት ህብረተሰቡን በጋራ በመሆን ማለት ነው ውል ከምንዋዋላቸው ድርጅቶች ጋር በመሆን በጋራ ህብረተሰቡ በንግድ ባንክ በኩል የሚከፈሉ የክፍያ አማራጮችን እያስተዋወቅን ህብረተሰቡን ደግሞ ጊዜና ጉልበቱን እየቆጠበ ይገኛል። አንድን ትራንዛክሽን ለመፈጸም ቅርንጫፍ ድረስ ሄዶ በአካል ሄዶ የሚወስደበትን ጊዜ ባጭሩ ቤት ሆኖ ከስልኩ ላይ እንዲፈጽም እያደረግን ጊዜና ጉልበትን የሚቆጥብ አሰራር ነው የዘረጋ ነው እና ከፍተኛ ጠቀሜታ አምጥቷል። ጠቀሜታውን ምናልባት በየፈርጆ ብናየው አሁን ከተጠቃሚ ወይም ከደንበኞች አንጻር ስናየው ምን ያህል ነው ጠቀሜታው? ጊዜና ጉልበትን ከመቆጠብ ወጪንም ከመቆጠብ አንጻር እንግዲህ እንዲህ ባጭሩ ለመግለጽ ለምሳሌ እኔ ግብር ለመክፈል
የኢትዮጵያ ንግድ ባንክ ወይ ትራንስፖርት ተጠቅመው ወይም ደግሞ መኪናን ተጠቅመው የነዳጅ ኮስት አለ ጊዜው አለ እሱን ሁሉ ሳክሪፋይስ አድርጌ ነበር ሄጄ ክፍያን መፈጸሙ አሁን ግን የግብር መክፈያ ቁጥር አለ በዛ የግብር መክፈያ ቁጥር አማካኝነት በሚመጣልኝ ቴክስት ሜሴጅ ነው እንግዲህ ክፍያን መፈጸም ያለውት ያ ማለት ወደ ቅርንጫፍ ሄጄ ወይም ደግሞ ገቢዎችም ሄጄ አላስፈላጊ የሆነው ጊዜና የጉልበትን እንትን በጣም ሲግኒፊካንት በሆነ መንገድ በሚታይ መንገድ ነው የለወጠ ያለው ደንበኞችም የሚሰጡን ፊድባክ በጣም ደስተኞች እንደሆኑ ነው ክፍያዎች በተቀላላ ወደ ነጋዴው ህብረተሰብም ጋር ከሆነ ፔመንቱ ወደ ይገባለታል ትምርት ቤት ክፍያም ከሆነ ባጭሩ ቀልጣፋ አገልግሎት መስጠት ይችላል ያንን ደግሞ ለመስራት የሚዋከነው የሰው ኃይል ሌላ ነገር ላይ ወደ ሌላ ስራ ላይ ሆኖ ፕሮዳክቲቪቲም ወደ ሌላ ነገር ይጨምራል ማለትና ለደንበኞቻችን ትልቅ ጥቅም ነው ያለው ጥቅሙ ደንበኞች ሲባሉ የግለሰብ ደንበኞች አሉ ተቋማት ደንበኞችም አሉ ሁለቱንም አንደኛ ግብርም ይሰበስቡም አካል ያው በጣም ኮንጀስትን መጨናነቅ አይኖርበትም ክፍያውንም በቀላሉ መሰብሰብ ይችላል ሂሳቡንም በቀላሉ ያስተርቃል ወደ ይገባለታል ደንበኞች ግለሰቦች ወይም ነጋዴዎች ወይም ግለሰቦች ደግሞ ወደ ቅርንጫፍ በኢትዮጵያ ንግድ ባንክም ወደ ገቢዎች መሄድ ሳይጠበቅባቸው በስልካቸው ላይ ሆነው ለሁለቱም ነው ጥቅሙ ያለው ለባንኩም ደግሞ በቅርንጫፎቻችን ላይ ያለውን ጫናን በጣም ይቀንሳል የፊዚካል የገንዘብ ዝውውርንም በጣም አድርጎ ይቀንሳል ከባንክ አንጻር ካየነው እስቲ ለባንኩም የሚኖረው ፋይዳ ምንድነው ከሀብት ማሰባሰብ ሊሆን ይችላል ከሰው ኃይልም ቅርንጫፎች ላይ ያለውን መጨናነቅ ከመቀነስ አንጻር እስቲ ጠቀሜታው እንዴት ነው የሚታየው እንግዲህ የመጀመሪያው የካሽለስ ሶሳይቲን ወይም ደግሞ የገንዘብ አልባም ዝውውር የባንኩን የተቀማጭ ገንዘብ የሀብት ማሰባሰብ ላይ ትልቅ አስተዋጽኦ አለው ሁለተኛ በቅርንጫፎቻችን የደንበኞችን በመጨናነቅ በመቀነስ በቅርንጫፎቻችን የሚገኙ ሰራተኞቻችን በደንብ የደንበኛን አገልግሎት በተሻለ በተቀላጠፈ መንገድ ይሰጣሉ ማለት ነው ሁለተኛ እንግዲህ የፊውቸር የወደፊቱ የባንክ አገልግሎት ወደ ዲጂታል ነው ይሄደ ያለው ያን ደግሞ የዲጂታል ባንኪንግን የማስፋፋቱን ህብረተሰቡም ደግሞ ከመደበኛ የባንክ አገልግሎት ወደ ዲጂታል የማስኬዱን ስራ ያስፋፋል ማለት ነው ቅርንጫፎቻችን ላይም የሚኖረውን በርደን ከጊዜ ወደ ጊዜ እየቀነስን እንሄዳለን እንግዲህ በባለፈው አመትም ባየነው እንግዲህ 64% የሚሆነው የኢትዮጵያ ንግድ ባንክ ትራንዛክሽን በዲጂታል ቻናሎቻችን በኩል ነው እንግዲህ ከ3 ትሪሊየን በላይ ግብይት ተፈጽሟል በባለፈው በጀት አመት ሰኔ ላይ በዘጋ ነው አሁን ደግሞ መጀመሪያ እንደተጠቀሰው ከተለያዩ ተቋማት ጋር የምናደርገው ስምምነት እና ኢንተግሬሽን ይህንን ቁጥር የበለጠ ያሳደገው ይሄዳል ማለት ነው እነዚህ ከተቋማት ጋር የሚደረጉ የውል ስምምነቶች የስራ አጋርነቶች አንደኛ ለደንበኞች ያገልግሎት እርካታን በማምጣት ጠቀሜታ አላቸው ለተቋማትም እንደዚሁ ለባንኩም እንዳገርስ ምንድነው እስቲ ፋይዳቸው ህብረተሰቡ ወደ ዲጂታል እንዲሄድ ጥሬ ገንዘብ አልባ ግብይትን እንዲለምድ በማድረግ በኩል ምንድነው የሚኖረው ፋይዳ ዲጂታላይዜሽን አንዱ አላማው የሪሶርስ ሞባይላይዜሽን ነው ሀብት ማሰባሰብ ማለት ነው ያንን ሀብት ማሰባሰብ ደግሞ ተመልሰን ወደ ኢኮኖሚው ላይ ኢንጀክት የምናደርገውን ገንዘብ በቀላሉ እናገኛለን ከዛው እጪ ደንበኞቻችን በቀላሉ ክፍያዎችን ከየትኛው ማክታጫ ሆኖ ለለት ለምናደርገው ሊሆን ይችላል የቢል ክፍያዎች ሊሆን ይችላል አሁን ቀድም ተቀሻቸዋለሁ አጠቃላይ በህይወታችን ውስጥ ለሚያስፈልጉን አገልግሎት ክፍያዎች ምናደርጋቸው ነገሮች በኢትዮጵያ ንግድ ባንክ የዲጂታል ቻናሎች አማካኝነት በሲቢኢ ብር በሞባይል ባንኪንግ በኢንተርኔት ባንኪንግ በፖስት ማሽኖቻችን እንደዚሁም በወክልና ባንኪንግ በኤጀንቶቻችን አማካኝነት ክፍያዎችን መክፈልና መቀበል የሚያስችለውን አሰራር ነው የምንዘረጋው ያ እንግዲህ ሆሊስቲክ በሆነ መንገድ ሲታይ ኢኮኖሚው ላይ ትልቅ ኢምፓክት ነው ያለው የኢትዮጵያ ንግድ ባንክም እንግዲህ ከአመት ወደ አመት በዲጂታላይዜሽን ላይ የሚሰራው ስራ ኢንቨስትመንቱን እየጨመረ ነው ያለው ይሄ ደግሞ ለሀገራችንም በጣም ትልቅ ጠቀሜታ አለው ባንካችንም ከፍተኛ የሆነ የሀብት ማሰባሰብ ሂደቱን በቀላሉ ማከናወን ይችላል ማለት ነው ከተቋማት ጋር የሚፈጠረው አጋርነት ምን ያህል ቀጣይነት ይኖረዋል ከተለያዩ ተቋማት ጋር የምናደርገው ስምምነት ይቀጥላል እንግዲህ ክፍያ ያልኩት ያው ከግለሰብ ለመንግስት ከመንግስት ደግሞ ለግለሰብ የሚሄዱ የተለያዩ ክፍያዎች አይነቶች አሉ ወይም ደግሞ ግለሰብ ከግለሰብ ነጋዴ ከነጋዴ ግለሰብ ወደ ነጋዴ የሚያደርጋቸው የተለያዩ የግብይት አይነቶች አሉ እነዚህን የግብይት አይነቶች ከተለያዩ የመንግስትና መንግስታዊ ካልሆኑ ተቋማት ጋር የምናደርገው ኢንተግሬሽን
ይየቀጥላል ስምምነታችንም ኮንትራክትም እንፈራረመው ይየቀጥል ይሄዳል የከፍያን አማራጮች ያበዛን ከተለያዩ ተቋማት ጋር ምን አድርገውን ስምምነት በዚህም በአዲሱ በጀት አመት እንቀጥልበታለን አሁን መንገድ ላይ ያሉ የፌደራል ገቢዎች እንደዚህ ሌሎችም አሉና እሱን ደግሞ በቅርብ ጊዜ ጨርሰን ይሁን ህብረተሰቡን የዛ ተጠቃሚ የሚሆንበት መንገድ እናመቻቻለን የተለያዩ ባለድርሻ አካላት አሉ በዚህ በስምምነቱም የስራጋርነቱም ውስጥ በግብይቱም ውስጥና ምታስተላልፈው መልእክት ካለ እንግዲህ እኔ ማስተላልፈው መልእክት እንግዲህ የኢትዮጵያ ንግድ ባንክ የተለያዩ የክፍያ አማራጮችን አመጣቷል የውሃ የመብራት የአየር ትኬት የሆቴል ቡኪንግ የትምህርት ቤት ክፍያን እነዚህን የመሳሰሉትን አገልግሎቶች በኢትዮጵያ ንግድ ባንክ የዲጂታል ቻናሎቻችን በኤቲኤማችን በፖይንት ኦፍ ሴል በሲቢኢ ብር እንዲሁም ደግሞ በኢትዮጵያ ንግድ ባንክ ወኪሎች አማካኝነት የኢትዮጵያ ንግድ ባንክን የዲጂታል ቻናሎቻችንን እንዲጠቀሙ ደንበኞቻችንን ጋብዛለሁ። አቶ ብሌን አይለም ኬል በኢትዮጵያ ንግድ ባንክ የመርቸንትና ኤጀንት ማኔጅመንት ዳይሬክተር ጥሪያችንን አክብረ እዚህ ድረስ መጣ ሐሳብን ስለአካፈልከን እናመሰግናለን። አመሰግናለሁ።